ያሳለፍከውን ከባድ የሚባለውን ነገር ሶፋ ላይ መቀመጥ እዚህ ለኛል ከዛ በኋላ ምን እንደሆንኩ አላውቅም ራስህን ተመሳተህ በፊት በህይወት ዘመኔ ውስጥ በሽታ ይሄን ያህል በሽታ የሚባል አላውቅም እጅ አልጫነብህም አጠገብሽ ይያለ ቃል ሲያወጣ ፈውስ የማይመጣበት ምክንያት አለ ዶክተሮቹ ቀጣይ ነው ዳይሊሲሱ የሚቀጥል ነው ብለው ነው ያሉ 300 ሺህ ነው እዚህ የህመም ስቃይ እንዴት ነው ባፍንጫ የነበረ ምግብ የሚገባው አጋጣሚ ሆኖ ቀኑ ሐሙስ ነበረ አንተ ይሄ ማንነት አልነበረ ሲሊንደሩ ራሱ ቁጭ ብሏል በቃ ምን መልእክት አለ እኔ የ10 አመት ልጅኝ ድቁናንም ተቀብዬ ነበረ እዚህ ጋር ቆቃል ነው የሚያወጣው ከፈለጋችሁ 13 አመት ደግሞ በእስልምና ደግሞ ሳሰግድም ነበር በቃ የትም ሄደትም ኢየሱስም የበዓል ቀን ይጣብቁን አኖይንቲንግ ቲቪ